ውድ ደንበኞቻችን ይሄ M80 ራውተር ይባላል። የቻይና ምርት ነው። ፓኬጁን ስትፈቱት ራውተር ማሽኑን ባትሪ ቻርጀር እና ማኑዋል ታገኛላችሁ። እቺ ቻርጀር ነች። በማንኛውም USB የምትሰራ የቻርጀር ኬብል ነች። ባትሪው በፔስታል ታሽጎ ታገኛላችሁ። ባትሪው ብዙ ጊዜ ቆይቶ ሊሆን ስለሚችል ከመጠቀማችሁ በፊት ለ3 ሰዓት ቻርጅ ማድረግ አለባችሁ። እቺ ራውተር ማሽኑ ነች። ፓወር በተን አላት እዚህ ጋር ሚኑ በተናልና ቻርጅ ማድረጊያ ሆል አላት ማለት ነው። እንደዚህ ተከፍቷትና ልክ እንደማንኛውም ሞባይል እንደምትከፍቱት ውስጡ ጋር የ4G እና የ3G ሰፖርት እንደምታደርግ ያሳያችኋል። ዲፎልት የሆነ የዋይፋያችሁ ፓስወርድ አለ ከ1-9 እና 0። ከዛ ደግሞ በኮምፒውተር ስትጠቀሙ እንደ አድሚን የሚያገለግላችሁ ዩዘር ኔም እና ፓስወርድም እዛው ላይ ተጽፎ ታገኛላችሁ። እቺን ደግሞ ከቴሌ ሲም ካርድ ታወጣላችሁ። ልክ እንደማንኛውም የሞባይል ሲም ካርድ ለ4G የሚሆን ኢንተርኔት መጠቀሚያ እዚህ ጋር እንደምታዩት በዋጋ የሚለያዩ ሲም ካርድ ታወጣላችሁ ማለት ነው። አንሊሚትድ 1900 ብር ነው። 1 ሜጋባይት 1 ጂቢ 100 ብር ነው። 2 ጂቢ 200 ብር እያለ ይሄዳል ማለት ነው። ፓወሩን እንደዚህ ተጭናችሁ ኦን ታደርጋላችሁ። ዘይን እዚህ ጋር ባትሪው መብራቱን ያሳያችኋል። የኔትወርክ ሲግናላችን በጎን ያሳያል። አረንጓዴ ዋይፋይ መጀመሩን ያሳያል። ያኛው ደግሞ ስትሬንግዙን ያሳየናል ማለት ነው። 4 ሲግናሎችን ከዚህ ጋር እናገኛለን። ሞባይላችን ላይ ስንከፍት 4G ኤምአይኤፍአይ የሚል የሚጀምር ታገኛላችሁ ማለት ነው። እሱ ማለት የዲቫይሳችሁ ዋይፋይ ነው። ኮኔክት አድርጋላችሁ ፓስወርዱን ከ1-9 ትሞላላችሁ። 1-9 እና 0 ዜን ኮኔክት አድርጓል። ለምሳሌ እዚህ ጋር ቴሌግራም ላይ ገብተን የሽሊንግ ማርኬትን ቻናል ሎድ ሲያደርግ ያሳያቸዋል ማለት ነው። ኢንተርኔት ኦልሬዲ ኮኔክት ስላደረገ ሞባይል ላይ ማየት ያስችላል። ይህን ኮምፒውተር ላይ ለማየት ደግሞ ልክ እንደ ማንኛውም ዋይፋይ ኮኔክት እንደምታደርጉት አሁንም ፓስወርዱን ታስገባላችሁ። ስሙን ክሊክ አድርጋችሁ ፓስወርዱን ታስገባላችሁ፣ ኮኔክት ያደርጋል። ይህን እዚህም ጋር ዴስክቶፕ ላፕቶፕ ጋር ቴሌግራማችሁ ማየት ትችላላችሁ። ዩቲዩብ ኦር ፌስቡክ መክፈት ይቻላል። ብሮዝ ማለት ትችላላችሁ። በፍጥነት ብሮዝ አድርጎ ውጤት ያመጣላችሁ ማለት ነው። እንደዚህ ነው ማንኛውም ኢንተርኔት በኬብል እንደምትጠቀሙት ሁሉ የራውተርም ኢንተርኔት በቀላል እንድትጠቀሙ ያግዛል ማለት ነው። በአንድ ጊዜ እስከ 10 ሞባይሎችን ወይም እስከ 10 የሚደርሱ ኮምፒውተሮችን በአንዴ ሼር ማድረግ ይችላል ኢንተርኔቱ። እንደሚታወቀው ለብዙ ዲቫይሶች ሼር በተደረገ ቁጥር ኢንተርኔት ስፒዱ ስለሚካፈል ይቀንሳል። ሶም የሚመረጠው ከዛ በታች በሆነ ቁጥር ሴፍና ፈጣን የሆነ ኢንተርኔት ይኖራቸዋል ማለት ነው። እንደምታዩት ዩቲዩብ ቪዲዮዎችን ኮንቲኒውስሊ እያጫወተ ነው የሚገኘው ማለት ነው። ኮምፒውተራችሁ ላይ አድሚኑን ለመቀየር ወይም እንደ ዶንግል ቴሌ እንደሚሸጠው ዶንግል ዋይፋይን አቋርጣችሁ ቀጥታ እንደ ኬብል ልክ በኬብል እንደምትጠቀሙት ኢንተርኔት ለመጠቀም ከፈለጋችሁ እዚህ ጋር ሴቲንግ ላይ ሞዱን ከዋይፋይ ወደ ዶንግል መቀየር ትችላላችሁ። ቀጣይ ኬብል ምልክት ላፕቶፓችሁ ላይ ያሳያችኋል ማለት ነው። እዚህ ጋር ማሳያቸው የሚፈጥነውን ስቴፕ ለማየት ስለው አድርጋችሁ ቪዲዮ መመልከት ትችላላችሁ። በጣም ተወዱታላችሁ። ዋጋው በጣም ተመጣጣኝ ነው። ከሌሎች ራውተሮች በጣም ተመጣጣኝ ነው። ባትሪው በጣም 2400 ሚሊ አምፒር ነው ማለት ነው።